ሰላም፣ ዘላለም እባላለሁ። ሪል ስቴት ባለሙያ ነኝ። በነገው ህይወታችን ላይ ስልጣን ያለው ማን? በጊዜ ላይ ስልጣን ያለው ማን? ሁሉም ሰው ስፔሻሊ ኢትዮጵያ ውስጥ የሚኖር ሰው ፈጣሪ ይላል። ኦብቪየስሊ የጊዜ ባለቤት ፈጣሪ ነው። ፈጣሪ ግን ስልጣን ሰጥቶናል፣ ነጻ ፈቃድ፣ ፍሪ ዊል የሚባል ነገር በእጃችን ነው። ነጋችንን የምንሰራው ሰው አሁን እኔ ልሰብክ አይደለም፣ ግን ስለ ስራ እናውራ፣ ስለ ቢዝነስ እናውራ። ነገችንን እንዴት አድርገን እንይሳል ነው? እንደማይመጣ ለምን እንቆጥረዋለን? እንደማይነጋ ለምን እናስባለን? ነገ እንደሌለ ለምን እንኖራለን? ዋይ ዌስት ዘ ታይም? ነገ እኮ ተመልሶ ይመጣል። ነገ ብዙ ጥያቄ ይዞ ይመጣል። ነገ ከቁጥጥራችን በላይ የሆኑ ነገሮች በህይወታችን ላይ ሀፕን ያደርጋሉ። ሶ ዛሬ ላይ ሆነን ነገን እንገንባው። ዛሬ አቅማችን በበረታ፣ ጉልበታችን በጠነከረ ሰዓት፣ ነገሮችን መለወጥ በምንችልበት ጊዜ ላይ ተቀምጠን ነጋችንን ለምን አንሰራው? ይሄ በስፒሪቹዋል ኮንተንት በጣም ብዙ ሺህ ነገር ሊወራበት ይችላል፣ ግን ለወጣቶች ከዛም ደግሞ አብዛኛውን ጊዜን ማሳልፈው ሪል ስቴት ሴልስ ላይ ስለሆነ በሪል ስቴት ሴልስ ላይ ለተሰማራችሁ ሰዎች፣ ከዛ ደግሞ ቢዝነስ ለምትሰሩ፣ ከዛ ደግሞ ገንዘብን ባንክ ቤት ቁጭ አድርጋችሁ የዕለት ተዕለት ሩቲን የሆነ ስራን እየሰራችሁ ኑሮ ተወዶብናል እንዲሆኗል ለምትሉ፣ ነገ ደግሞ ብራይት የሆነውን ተስፋ የተሞላውን የተሻለውን ነገ ክሬት ማድረግ የሚችል አቅምና ጉልበት ይዛችሁ ነገር ግን ዛሬ የተዘጋውን የጨለመውን ብቻ በማስተዋል ዛሬ ላይ ብቻ በመቀመጥ ነገን ለረሳችሁ ሰዎች፣ ነጋችንን ዛሬ መስራት እንችላለን። ያ እንዴት መሆን እንደሚችል እንገራችሁ። ኢትስ ሲምፕል። ቴክ ዘ ፈርስት ስቴፕ። የመጀመሪያውን እርምጃ እንራመድ። እንዴት? እኔ አላውቅም። ሪል ስቴት ባለሙያ ስለሆንኩኝ አዘ ሴልስ ፐርሰን ደንበኞቻችንን እንፈልጋቸው። እንደ ደንበኛ ደግሞ ጥሩ ሴልስ ፐርሰን፣ መልካም የሆነ ማሰብ የሚችል ማስተዋል የሚችል ግሪዲ ያልሆነ ሴልስ ፐርሰን እንፈልግ። እንደ ማርኬቲንግ ኦፊስ መልካም ከሆነ አላማ ካለው የምር ራሱ ተለውጦ ሌሎችን ለመለወጥ እቅድ ካቀደ ዴቨሎፐር ጋር አብረን ስራ እንጀምር። እሱን ሰውዬ እንፈልገው። በጣም ብዙ ሰዎች ጋር ብዙ ኳሊቲ አለ። በጣም ብዙ ተዝቆ የማያልቅ ተቆጥሮ የማያልቅ ኳሊቲ አለው የሰው ልጅ። መጥፎ መጥፏቸውን እንተወውና መጥፎ መጥፏቸው ወደ እኛነታችን ውስጥ እንዳይገባ እንዝጋውና መልካም መልካም ነገር ላይ ፎከስ አድርገን መልካማቸውን እንውሰድ። ሌትስ ሜክ አ ቤተር ቱሞሮ። የሌላውን ሰው ላይፍ መቀየር ባንችል የእኛን እንቀይረው። ስለዚህ ኢንቨስት እናርግ፣ ነጋችን ላይ ኢንቨስት እናርግ። ኢንቨስትመንት በፋይናንሳል ብቻ አይደለም፣ በገንዘብ ብቻ አይደለም የሚወራው። ኢንቨስትመንት በጊዜ ኢንቨስት ይደረጋል፣ በችሎታ፣ በእውቀት፣ በገንዘብ፣ በኑሮ፣ በፍቅር፣ በሁሉ ይገለጣል። ሶ ፍቅርን ኢንቨስት እናርግ፣ ርህራሄን ኢንቨስት እናርግ፣ በጎነትን ኢንቨስት እናርግ፣ ገንዘባችንን ኢንቨስት እናርግ፣ ለተሻለ ነገ እናውለው። አትሊስት ለዛሬ 10-20% እኛነታችን እንስጠውና 80% ነጋችን ላይ ኢንቨስት እናርግ። ነገ ለሚመጣው ትውልድ የተሻለ ስፍራ እናዘጋጅለት። ስለ ራሳችን ብቻ ለምን እናስባለን? እኛ ስልክ ስለመቀየር፣ መኪና ስለመቀየር፣ ቤት ስለመቀየር፣ የሆነ ነገር ስለመቀየር ብቻ ሳይሆን ነገ ስለሚመጣውም ትውልድ እናስብለትና የሆነ ነገር ኢንቨስት እናርግ። ነጋችንን ዛሬ ላይ እንስራ። Let's make the decision. እንለወጥ። በቃ ውሳኔ ይፈልጋል። ላይፍ ውሳኔ ይፈልጋል። የሆነ ነገ ባልጨርሰውስ፣ እንዲህ ባይሆንስ፣ እንዲህ ቢፈጠረስ፣ እንዲህ ቢሆንስ የምንለውን ነገር ዝች ላይ እናቁማትና ሆነም አልሆነም እኛ ግን እንጀምረው። ሳምባዲ ይቀጥለዋል። እኛ እንኳን ባንጨርሰው ሳሟን ይቀጥለዋል። በጣም ቤተሰቦች ካስተማሩኝ መልካም ነገር ቤት ሲገነባ ሁሉም ነገር በአንዴ እንደማያልቅ ነግረውኛል። እና ልክ እነሱን የጨረሱበትን ዘመን እያወሩ እኛ በዚችን ያህል ብር ነው እኛ የጀመርነው፣ ከዛ በኋላ ነው እንትን ስንገዛ ቀስ ስንል እንትኑን ስናደርገው እንደዚህ ስናደርግ እንትን ስንጨምርበት አሉ። እና
ሁሉም ነገር ቀስ ብሎ ይሞላል። ዋናው ነገር ግን መጀመር ነው። በተለይ ሚስቶች ብልህ ሁኑ። ወንዶች ብዙ ጊዜ አባካይ ናቸው ይባላል። በተለይ ሚስቶች ለነገ ለልጆቻችሁ የምታስቀምጡት ቅሪት ይኖር። ኢንቨስት ይደረግ፣ ይሰራበት። እንወስን። ዛሬ ላይ ትንሽ ቆንጠጥ እንበል፣ ነጋችንን እንስራ።